አይ ወይኔ ጉዴ! በጣም በጣም ነው መወድህ ጸጋዬ። ሰላም ነው? ወይኔ ጉዴ! ይቅርታ ደንግጬ ነው። እና አንድ ነገር ለመጠየቅ ነበረ። ስለ እውነት እኔ አንተን አናግራለሁ ብዬ አስቤ አላውቅም። እና ስሜ ህይወት ይባላል። ሰርግ አለብኝ። ኦክቶበር 26 ላይ ሰርግ አለብኝ እና ትናንትና አነጋገራቸው ያናገሩ ሰዎች በትክክል አልገለጹልህም። ኦክቶበር 26 ነው። በቃ እንግዲህ ምንና ልመልስልሽ፣ ትንሽ ቆይቶች ትሞክል ከስንት ደቂቃ በኋላ ከአምስት ደቂቃ በኋላ በዚህ ችግር እሺ ጸግዬ፣ እሺ። ኦ ማይ ጋድ! ሀሎ ጸጋዬ፣ አለሁልህ። ሰላም ነህ? ገናን የሚመስገን ኦክቶበር 26 ማለት አዎ፣ ባበሻ ጥቅምት 15 ማለት ነው። ጥቅምት 15 ቃል ጥቅምት ባበሻ ጥቅምት 15 ማለት ነው። እኔ ደግሞ አዎ ይህ ቅዳሜ ቀን የእናንተ ፕሮግራም ቅዳሜ ቀን አዎ፣ ቅዳሜ ቀን ነው። ቅዳሜ ቀን ነው። እኔ ደግሞ እሑድ ዕለት ስራ አለኝ ያልቻለ ነው። ኦ ማይ ጋድ! በሚቀጥለው ሳምንት መተላለፍ ይችላል ማለት ከዛ በሚቀጥለው ሳምንት እኔ ጸጋዬ ያንተ የምትመጣ ከሆነ ኦፍ ኮርስ። እንደሱ ከሆነ በቃ ጥሩ ነው። እንደሱ ከሆነ ስራ ስለሌለኝ እኔም የእናንተን ፕሮግራም አድርጌ ጉዳይ ይሸጡናል። እንዴ አንተ አሜሪካ ነበርክ አይደለ? ይከብዳል እንዴ? ያ ከዛ በኋላ የስራ ፍቃድ ማለት ይመጣሉ። ያ ስለዚህ ኢንቪቴሽን እልክልሃለሁ። እኛ አክቹዋሊ ባንዱን ይዘን ወደ ታይላንድም እንሄዳለን። ታይላንድ ላይክ ዋን ዊክ እናንተ ትሄዳላችሁ ከሰርጉ በኋላ ነው? እኛ ከሰርጉ በኋላ ከባንዱ እሺ ካለን ሙሉ ባንዱ ከኛ ጋር እንዲመጣ ዊሽ እናደርጋለን። ባንዱ ካልመጣ ግን እኔና ባሌ ብቻ እንሄዳለን። ከዛ እናንተ እስከዛው እኛ እስክንመጣ ወክ ማድረግ ትችላላችሁ። ያ ስለዚህ ምንድን ነው መደረግ ያለበት? በዚህ በ26 ሳምንት ላይ ያለው ላይ ምስ ከሆነ ይቻላል። በቃ እኔ አሬንጅ አረገው እና ይሄንን ነገር አሬንጅ አረገዋለሁ። ዋን ዊክ ነው ካርዱ ስላልተበተነ አንተ ከመጣህልኝ አስዌር እኔ ጸጋይ አዎ፣ እንደዚህ ማለት በእንትኔ ነው በብሉቱዝ ነው ማዋራ፣ በብሉቱዝ ነው ማዋራ መኪና ውስጥ ስለሆንኩ። የመኪና ስለሆነ ነው። አዎ ስለሆነ ይረብሻል። በጆሮች ላይ ቢሆን ነው ጥሩ ነበረ። ፖሊስ ምክንያቱም እየሰባ ነበር። ኦኬ፣ ፖሊስ እንዳያየኝ ነው። ይኸውልህ ጸግሽ፣ እኔ እውነት እውነት ለመናገር አንተ ገና ሀሎ ስትለኝ መደነገጥኩኝ። የሰርጌ ቀን ቆመ ስትዘፍን እኔ ባሌን ገፍተር የምጥለው ይመስለኛል። እውነት የዛን ያህል ነው የምወድህ የማከብርህ። በጣም አክባሪ ነኝ። እና ምን አረጋለሁ መሰለህ፣ ሁሉን ነገር አሬንጅ አረግና ስትመጡ ባንዱም አብሮህ ነው የሚመጣው ወይስ እዚህ ሀገር ያሉትን ባንዶች ነው እንትን የምንለው የምናነጋግረው? ያ አይ ዶንት ኖ ሳሚ አርት፣ ሳሚ አርት ዳሊዮን ዳሊዮን አበሻ ነው። ይሄም ዳሊዮን ነው ወይ እሱ ወይም ደግሞ ሌሎቹን በደንብ አላውቃቸውም። ግን አሁን ኪቦርድ ሚስቱ ነው ጥሩ መሆን ያለበት። በጣም ያ ኦኬ ኦኬ እሺ ኪቦርድ ሚስት ጥሩ ቢሆንልን ያ
ሚስት እናገኝ ሆን እንዴ? እሱ አይ ቲንክ እናገኛለን። እነሱ እኮ ብዙ ዘፋኞች ሲመጡ ያ ከለንደን ልምጣት ይችላል። ችግር የለውም ብቻ አንተ ከመጣ እኔ ከለንደን አይደለም ከፈለገው ቦታ ይምጣ። በጣም ጥሩ። እኔ እንግዲህ በነገርኩሽ በዛ አሁን በነገርኩሽ ሳምንት ያ ቀጥሎ ባለው ሳምንት ላይ ጥሪ ስለሆንኩኝ ያ አሁን መጀመሪያ እናንተ እንትኑ ወረቀቱን ላኩና ያ ቪዛውን እናስተካክል። በቃ ችግር የለውም። ኢንቪቴሽኑን ምናምን እኛ ከዚህ አሬንጅን ምንም ችግር የለውም። ጊዜ እንደማይወስድ አውቃለሁ። እሱን አሬንጅ አድርጉ። ማይች ቪዛ ካገኘን በኋላ ስለሌላው ጉዳይ መነጋገር እንችላለን። ቀላል። ኦኬ። ጸጋዬ በጣም ነው እኮ እኔ የምወድህ በእውነት። እኔ እንጃ አይዶን አላውቅም። በጣም በጣም አድናቂ ነኝ። በጣም የሚገርምህ ነገር የዛሬ 3-4 ዓመት ኢትዮጵያ መጥቼ መኖሪያ በርህን አይቼ እንደሄድኩ ታውቃለህ? ሾላ አካባቢ ላይክ ወደ ሾላ እናንተ ሰፈር የሆነ በርህ እንደውም በራችሁ ቅጠል ከለር ኖ እዛ አካባቢ አንድ ማቃት ልጅ ነበረች፣ ትግስት የምትባል እዛ መጥቼ ነው። እና በዛው የጸጋዬ እሸቱ ቤት ስትለኝ በእናታችሽ ኮኮ አድርጉኝ ጸጋዬ ሊሆን ስላቸው ሳቁብኝ። በእውነት አድናቂ ስለሆንኩ ነው። ጸግያ አንድ ነገር ብለምንሽ ትለኛለህ በእግዚአብሔር ይሄ ምንድን ነው ሸጌ ሰርግሽ ለት ጥሪው ደርሶኛል የሚለውን ለአንድ ደቂቃ በልልኝ። አሁን አሁን ያለሁበትን ቦታ ጥሩ ቦታ አይደለም። ኳስ እያየ ሆነ ያለው። እሺ ችግር የለውም። እሺ ችግር የለውም። ጸጋዬ ከዛ በተረፈ እኔ የምለው ሌላ ከአንተ ጋር እንዲዘፍን የምትፈልገው ሰው አለ ወይስ ብቻህን? መድረኩን እስክስታ አለ ባህላዊ አለ። እኔ ማለት እንድትይዙት የምፈልገው እስክስታም እናንተ ዘፈኑንም እናንተ ሁሉንም ነው እንድትይዙት የምፈልገው። አይ ዶንት ኖ እስክስታ ጎበዝ እንደሆን ካለቅ እሱን ከእንትን ከማለታችን በፊት መጀመሪያ የዚዛውን ነገር እናስተካክላይ። እሺ እሱ ችግር የለውም። እናንተው ይህንን ሰው ስፋትና ብዙም ወረቀቱ እንዳትሉኝ ከዛ በኋላ እኔ ልግባና ማስተካከል። ኦኬ ኢቨን እንኳን እኛ ወረቀቱን ልከንልህ ኤምባሲው እምቢ ካለ እኔ ጸጋ ማለት ስለ ራስህ ነግረህ በሩን በጣም ማንኳኳት አለብህ። ኤምባሲ ብዙ ጊዜ አይከፍቱም። ኦኬ ግድል ኦኬ ኦኬ እንደዛ ከሆነ እና እዛ ሰርግ ላይ ጸጋዬ ማድረግ የምፈልገው አሁን ለምሳሌ በአንደኛው ዘፈን ሱፍ ለብሳችሁ የምዘፍኑ ከሆነ በአንደኛው ዘፈን ለምሳሌ እንደዚህ የባላገር ቦላሌ የለም፣ ይሄ ቦላሌ ቁልፍ ያለው እሱን ለብሰህ መስፈን ትችላለህ። ከሙዚክ ማለት ከባህሉ ጋር ሲቀየር አንድ ላይ በአንዱም እንደዛ እንዲለብስ ነው የምንፈልግ። እሱን ታደርግልናለህ? ያሉትን ሰዎች አስተካክል ያልቻሉ እዛ ጋ ናቸው ሙዚቀኞች ያሉ። እሺ ብለዋል ከሆነ ብዙ ነገር ችግር እዚህ ያሉት ምን አሉ መሰለህ፣ እዚህ ያሉት ሁሉንም ኦኬ ብለዋል። ግን አሉኝ አሁን ጸጋዬን ጠይቂው ቦላሌ ይለብስልሻል ወይ፣ ቦላሌ እና ይሄ ኮሌታ ያለው ቁልፍ ያለውን ለብሰህ ለስክስታ ሱን እሺ ይልሻል ወይ? ጸጋዬ ኖርማሊ ብዙ ጊዜ ያለባበሱ እንትን ነው ኩል ነው ነው ምን ለማለት እንደፈለግኩ እና እሱን ይለብስልሻል ወይ? ይሄንን በረባንሶ የሚባለውን ጫማ በቁምጣ ሱሪ ማድረግ ትችላለህ? የዛኔ አይደብርህም? ይሄኛው ለመሰለህ ባለቤቴ ኤምባሲ ችግር የለብኝም እኔ በእርግጠኝነት ሁሉ ነገር እንደሚሆን ስለማውቅ ነው። ይሄ ችግር የለውም። አንተ እሺ ካልከኝ እነዛን ልብሶች እንድትለካ ማድረግ እችላለሁ። እሺ ከዛ በመቀጠል ጸግዬ ስትመጡ ከኢትዮጵያ እግዚአብሔር ብሎ አሳክቶላችሁ ከኢትዮጵያ ወደዚህ ስትመጡ
አንዳንድ ቃይዞቹ ትመጣላችሁ፣ ላይክ እንደ በርበሬ፣ ሚጥሚጣ፣ አንዳንድ ነገሮች ይዛችሁ ትመጣላችሁ። ስንት ነን ከዚህ የምንመጣው? እኛ አምስት ናችሁ አሉ፣ ልጆች ሌሎች አሉ፣ ሌሎችም አሉ እና ነግሬያችኋለሁ። በዛውም ይዛችሁ የምትመጡትን አንደኛው አስመርምሮ ስጋ ይዞ ይመጣል። በርበሬ እና ላይክ ጌሾ፣ ብቅል ለሰርግ የሚሆኑ ያው። አንተ የትኛውን ፓርት ልስጥ? ቅር ካላለህ የበርበሬውን ፓርት ኢትዮጵያን ኤርላይንስ 45 ኪሎ ነው የሚፈቅደው። 5 ኪሎ ያንተ ልብስ ሲሆንና 40 ኪሎ በርበሬ ነው። ትስማማለህ? በቃ ችግር የለውም ጸጋዬ። በዚህ አጋጣሚ በጣም በጣም ነው የምወድህ። ሁሉን ስጨርስ ደግሜ ደውልልሃለሁ እና አንድ ነገር ልነግርህ የምፈልገው ጸጋዬ፣ እኔ ስዊድን ሀገር ውስጥ ጀስት እየደወልኩ እንደዚህ አርቲስቶች ጋር እየደወልኩኝ ፕራንክ አደርጋለሁ እና ፕራንክ ነው ያደረግኩ። ቅር ይልሃል? በጣም ነው የማመሰግነው ጸጋዬ። በዚህ አጋጣሚ ለኢትዮጵያ ሕዝብ ምን ትላቸዋለህ? በስደት ዓለም ላሉት ልባችንን ለጥሩ ነገር እናያጠቃቸው። ትክክል። መልካም መልካም መሆን ጥሩ መሆን ያው የሚጠቅም ነገር ስለሆነ መልካም እያሰብን ሀገራችን ወደ ቀና መንገድ የምንወስድበት መንገድ ብናመቻች ጥሩ ይመስለኛል። በጣም በጣም ነው የማመሰግነው ጸጋዬ። ጨዋና ትልቅ አርቲስት ነህ። ከአፍህ መጥፎም ነገር አልወጣም። አመሰግናለሁ። እኔ ይሲ በጣም የምወደው ጸጋዬ ነው። የሚገርማችሁ በዚህ ነገር አንድ ነገር ልነግራችሁ የምፈልገው እልፍ ያለ ነገር እንዳይናገሩ ነው የምጠነቀቀው። ምክንያቱም አርቲስቶች ስማቸው ነው ከገንዘብ በላይ የሚያስከብራቸው እና ለዛም ስለሆነ ነው እኔ ወደ ሌላ ነገር ሌሎች ሰዎች ለምን እንደዚህ ያጠይቂያቸው ምናምን የምትሉኝ ሰዎች አላችሁ። ግን ቱ ቢ ኦነስት ቤተሰብ አላቸው፣ ሚስት አላቸው፣ ልጆች አላቸው። ከዛ በኋላ ደግሞ እነሱ የሚኖሩበት ነው፣ እኛ የምንስቅበት ነው። እና ለዛ ነው በጣም ተጠንቅቄ የምጠይቀው እንጂ መጠየቅ ብፈልግ ብዙ መጠየቅ የምችለው ነገር አለ። ገብቷችኋል? ዝም ብዬ ጸግዬ ስልክን ሰጥተኝ ነበር የሆነ ቦታ አግኝቼ ምናምን፣ ግን ከጀርባ የሰው ቤት ማፍረስ እንዳለ ስለማቅ በጥንቃቄ ነው ፕራንክ ያደረግኩት። ብትስቁም ባትስቁም ጀስት ኢንጆ ያርጋችኋል። መቼም ቁረጠው ፍለጠው ከሚል ይሄኛው 100% እንደሚያስቃችሁ ነው። ጸጋዬ እሸቱን በፍቅር ነው የምወደው። ሁላችሁም ትወዱታላችሁ። ኢትዮጵያዊነት ከዘር በላይ ነው፣ ነግሯችኋል። ቅንነት፣ መልካምነት ለሁላችሁም ይሆን ብሏል። ታንክ ዩ ጋይስ።